Hello, selamun aleyküm, እንደናችሁ? ሰላም ናችሁ? ሰይቆች ዛሬም እንደተለመደው አሪፍ ቪዲዮ ይዤላችሁ መጥቻለሁ። በጣም ምርጥና ወሳኝ የሆነች ቪዲዮ ነች። እሷ ምንድነች? ማንኛውም አፕሊኬሽን ጎግል ፕሌይ ስቶር ላይ ያወረዳችሁትን አፕሊኬሽን ሴታፑን አታገኙም ወይም ጀስት ታወርዱታላችሁ። ስታወርዱት ራሱ አውቶማቲካሊ ኢንስቶል ያደርግላችኋል። የት ቦታ እንዳለ ግን ሴታፑ አታቁትም። ፋይል ውስጥ ገብታችሁ ሴታፑን አታገኙትም። ጀስት ኤግዜንደር ወይም ሸሪት ካልተጠቀማችሁ በብሉቱዝ ምናምን ማስተላለፍ አትችሉም፣ ምክንያቱም ሴታፑ አይገኝም። ሶ ዛሬ የማሳያችሁ ሀው ቱ ኤክስትራክት ነው። እንዲህ ያለው አፕሊኬሽን እንዴት አድርገን ሴታፑን ማግኘት እንችላለን? በጣም ሲምፕል ቀላልና ምርጥ የሆነ ዘዴ ነው የማሳያችሁ። ከዛ በፊት ግን ለቻናል አዲስ ካላችሁ ሰብስክራይብ ማድረግ ከተለሱ ይደውል ምልክት አሁን ተጫሩ። እኔ የምለቃቸው አዳዲስ ቪዲዮዎች እናንተ ጋር እንዲደርሱ ማለት ነው። ሶ ወደ ትምህርቱ ስንሄድ መጀመሪያ ጎግል ፕሌይ ስቶር ላይ ገቡና ዲቫይስ ኢንፎ ምትል ሰርች ታደርጋላችሁ። ሶ የመጀመሪያ የመጣችሁ እንደምታዩት ክሊክ ታደርጉና ከዛ ኢንስቶል ትሉታላችሁ። ኢንስቶል ትሉታላችሁ። ጀስት እስከሚጨርስ ጠብቁት። ኢንስቶል አድርጋችሁ ከጨረሳችሁ በኋላ ከዛ ተወጡና ወይም እዛው ላይ ኦፕን ማለት ትችላላችሁ። አፕሊኬሽኑን እንደገና ኦፕን አድርጉት። እንደምታዩት እኔ ጋር ከፍቻለሁ። አሁን ዳሽቦርድ ላይ ነገባችሁ በጣም ብዙ አይነት ፕሮሰሰር ያሳያችኋል። ነገር ግን ይሄ አይደለም ታርጌቴ። አፕሊኬሽን እንድታርገን ኤክስትራክት ማድረግ እንደምንችል ነው ማሳያችሁ። ሶ አፕስ የምትለውን ክሊክ ታደርጋላችሁ። እናንተ ኢንስቶል ያደረጋችሁት ማንኛውም አይነት አፕሊኬሽን እዚህ ላይ ይመጣል። አንዱን የፈለጋችሁትን ጀስት ትመርጣላችሁ። ለምሳሌ እኔ ራሱን ይሄኑ አፕሊኬሽን ኤክስትራክት ማድረግ ከፈለግኩስ፣ ይሄኑ ዲቫይስ ኢንፎ የሚለው አፕሊኬሽን ከፈለግኩት ጀስት አፕሊኬሽኑ ላይ እንደምታዩት ፕሮፋይሉ ላይ ጫን ብላችሁ ዝም ትሉታላችሁ፣ ወይም በራይት ክሊክ ማለት ትችላላችሁ። ከዛ በኋላ ኤክስትራክት አፕስ የምትለዋለች እሱን ክሊክ ስታደርጉት እንደምታዩት አሁን አፕሊኬሽኑ ወርዶላችኋል እያለ ነው። ከዚህ ውጡና ቼክ አፕ ለማድረግ እዚህ ውጡና ፋይል የሚለው ላይ ትገባላችሁ። ፋይል የሚለው ከገባችሁ በኋላ ዲቫይስ ኢንፎ የምትል ፎልደር ትፈልጋላችሁ። ከዛ በኋላ እንደምታዩት ይኸው የወረደው አሁን ያዘዝኩት አፕሊኬሽን መጥቶ እዚህ ቁጭ ይላችሁ ማለት ነው። ሌላ አፕሊኬሽን መሞከር ከፈለጋችሁ ጀስት ትመለሱና ከቅድሙ ትመለሱና ለምሳሌ ይሄን ፒክስል ላብ የምትለውን እሷን ማድረግ እፈልጋለሁ። ስለዚህ ክሊክ አድርጋትና ኤክስትራክት አፕስ ትላላችሁ። አውቶማቲካሊ የት ጋር ይገባል? ቅድሙ ከከፈቱት ፎልደር ሰው መለስና ሳየው ይኸው እንደምታዩት የመጀመሪያው ቦታ ላይ ገብታለች ማለት ነው። ወይም እንደገና የተለያዩ አፕሊኬሽን ስለመስራቱ ለማረጋገጥ ከፈለጋችሁ የፈለጋችሁን አፕሊኬሽን ሞክሩት። እኔ በሶስተኛ አፕሊኬሽን አሳያችሁ። ፒ ኢንተረስት የምትለውን ለምሳሌ አድርጋት ተመለሱና ፋይል ላይ ስገቡ ወረደልን ማለት ነው። ስለዚህ ይህን ይመስላል። ቪዲዮውን ከወደዳችሁት ላይክ ማድረጋችሁ እንዳትረሱ። እንዲሁም ደግሞ በቀጣይ እስከምንገናኝ ሰላማችሁ ብዝት ይበልልኝ።